ሰላም እንዴት ናችሁ? ደህና ዋላችሁ? ደህና ሰነበታችሁ ወይ? ዛሬ የምንሰራው የድንች ዳቦ ነው እና ድንች እዚህ አምስት ድንች ቀቅያለሁ። ልጬ ቀቅየዋለሁኝ። ቀዝቅዟል፣ ትኩስ አይደለም። እንዴ እናፈራርሰዋለን። እናፈራርስና ይኸው እንደዚህ ይህን ያክል እስከዚህ ደረጃ ባለው አፈራርሸዋለሁ። አሁን ሌሎችን ምንጠቀማቸውን እንጠቀማለን። ምንጠቀማቸው ነገሮች ይሄ የይስቱ ድራይ ይስት ነው፣ ግማሽ ነው የምጠቀመው። እዚህ ግማሹ አለ። ከዛ ይሄ የሽንኩርት ቅጠል ነው። የሽንኩርት ቅጠል ደቀቅ አርጋችሁ ክተፉት። ካሮት ነው። ይሄ አራት አራት የሾርባ ማንኪያ ነው የተጠቀምኩኝ። ይሄኛው ነጭ ቀዩ ሽንኩርት ደግሞ የሁለት ማንኪያ ነው የተጠቀምኩ። ከዚህ ጋር ግሉትን ፍሪ ሚል አንድ እና ግማሽ ካፕ ዱቄት አለኝ። ስዕሉን እንዳላሳያችሁ እኔ ዩቲዩብ ስለማይከፍለኝ እንትን አላለም። እቃዎችን የምናሳየው ማስታወቂያ እቃዎች የሚታይላቸው ሰዎች ሲከፍሉ ነው እና ማሳየት አትችም ተብሎ ስላወቅኩ ነው እንደዛ። ና እቃ ማሳየት አልችልም። የምትፈልጉት ሰዎች መጠየቅ ትችላላችሁ እንጂ እቃ እኔ ቪዲዮ ላይ ማሳየት አልችልም። ኢቨን ቢከፍለኝ እንኳን ዩቱብ እቃዎቹን ኮመርሻል ላይ አስተዋውቂ ተብዬ ካልተከፈለኝ ማሳየት እንደማልችል ሰምቻለሁ። ና ለዛ ነው ያው ከጠየቃችሁኝ ስልኬ ያላችሁ ሰዎች ኦፍኮርስ ስልኬ ያላችሁ የምታውቁኝ ሰዎች ናችሁ። እንትን ያረጋችሁልኝ ሰብስክራይብ ያደረጋችሁ እልክላችኋለሁ በስልኬ ፎቶ አንስቼ ማለት ነው። እንደዛ ነው የሚሆነው። አሁን ይሄን አሽና በደንብ አሸዋለሁ፣ ውሃ አላበዛም። ሌላው ድንቹን መፍጨት ትችላላችሁ። በጣም በደንብ ድቅቅ እንዲል ከፈለጋችሁ። ይሄ ሊደቅ ይችላል ላይደቅ ይችላል፣ እንደምናሸው እንደ ጉልበታችን ነው። ባይደቅም ምንም አይደለም፣ ከደቀቀም ቆንጆ ለስልስ ያለ ዳቦ ይሆናል ማለት ነው። ይሄም ይለሰልሳል ኦፍኮርስ። እና ቪዲዮዬን ላይክ እና ሸር አድርጉት። ቪዲዮን እንኳን ይጠቅመኛል ርዕሱን አይታችሁ ሌው እስኪ ብላችሁ ማትሉትን ቢሆንም ላይክ አድርጉት። ላይክ ስታደርጉት ሌሎቹ ሰዎች እንትን ያዩታል ማለት ነው፣ ለሌሎቹ ሰዎች ይሄዳል። እና አሁን ከዚህ ጋር ይሄ ይበቃዋል። አሁን ይሄን በደንብ አሸዋለሁ፣ ምክንያቱም ድንች ውሃ ስላለው አትክልቶችም ውሃ ስላላቸው ውሃ የመያዝ እንትን ስላለው አሁን ከአሁኑ ራሱ እያጣበቀ ነው። እና እንዲሁ ነው ማሸው፣ ውሃ አልጠቀምም። ከዚህ በፊትም እንዳያችሁት ውሃ አልተጠቀምኩም፣ ምንም ነገር ስኳርም አልተጠቀምኩም። ቂጣ ነገር ነው የምሰራው፣ ወይም ዳቦ ማለት ነው። የምትፈልጉ ከሆነ ጨውና ስኳር እዚህ ጋር መጠቀም ትችላላችሁ። በቃ ወይ ደግሞ ወተት መጠቀም የምትችሉ ዱቄቱን አብዝታችሁት ወተት ነገሮችን፣ ሌላ ሌላ ፈሳሽ ነገሮችን መጠቀም ይቻላል ማለት ነው። አሁን ከዚህ ላይ አሽቼ አስቀምጠዋለሁ አንድ 30 ደቂቃ ማለት ነው። እሺ እንዴት ቆያችሁ? ዳቧችን ይኸውላችሁ እስከዚህ ደረጃ እንደዚህ ደርሰዋል። ጥሩ ሆኖ እንትን ብሎልናል ማለት ነው። አሁን ከዚህ ጋር ግማሽ የሾርባ ማንኪያ እንደምታዩት ዘይት አድርጌያለሁ፣ ይታያችኋል። እዛ በትንሹ እንደዚህ ቆነጥርና ሊጡን ጀል አስነካው። ይጣበቅብናል ወይ ሊጥ ወይ ዱቄት በደንብ አሚን ይቅርታ ምንድን ነው የሚባለው፣ ዱቄት ወይ እንደዚህ ዘይት መጠቀም አለብን ለማስተካከል። እኔ በእጄ ነው የማድርገው፣ በቀላሉ መንገድ ነው መጠቀም የፈልገው። እናንተ መዳመጫ ካላችሁ ወይም ደግሞ ይሄ ምንድን ነው የሚባለው የቶርትያ መስሪያም ካላችሁ እሱን መጠቀም ትችላላችሁ። እዚህ ጋር ምጣድ ለኩሻለሁ። ከዚህ ጋር ይሄው ምጣዱ ተለኩሷል እንደምታዩት። ይሄው የእዛ በጄ የተፈጠፍኩትን በሳህኑ እዚህ አስቀምጥና አሁንም ከዚሁ አስተካክለዋለሁ ማለት ነው። ሳይዙን በትልቁ መጠቀም ይቻላል፣ በትንሹ መጠቀም ይቻላል፣ እንደ ፍላጎታችሁ ነው። ከዚህ ጋር መክደን አያስፈልገውም። ትክደኑት ሳትከኑ መጠቀም ትችላላችሁ። እንደገና ደግሞ ይሄን የእንጀራ ምጣዱን ወይም ትልቅ ነገር ባትጠቀሙም በመጥበሻ ምጣዶች መጠቀም ትችላላችሁ።
በሁሉም አይነት መጠቀም ይቻላል ማለት ነው። አሁን ይብሳልልን። አሁን በሌላኛው ሳይድ እና በስለዋለን። ከፈለግን እንደዚህ በእጃችን ደገፍ እናርገው። ይሄን የመሰለ ቆንጆ የሆነ ከለር ይሆናል ማለት ነው። ይሄው በዚህኛው ምጣዴ ሰፊ ስለሆነ በዚህኛውም ሌላ እንትን ብያለሁ። ባዘር ሳይድ እንደዚህ ብሎ በስለልናል። ቆንጆ ቂጣ ነው። አሁን ይሄኛውም ደርሷል። ከርብተው ማለት ነው። እንትን በደንብ ስላ ሁሉ እኩል ሆኖ ስላልደመቀ ግማሹ ነፃ ያለ ግማሹ ደግሞ በቆንጆ ቀንበር ብሎ የበሰለ ሆነልን ማለት ነው። እንጨርሳለን ይሄን እንደዚህ እየሰራ ማለት ነው። ይሄው ቂጣችን ደረሰልን። የድንች ቂጣ በጣም ቆንጆ ለስላሳ ሆኖ ይሄን በትልቁ መስራት ይቻላል። በትንንሹ አርጋችሁ መስራት ይቻላል። እንደ አምባሻ ማለት ነው። አምባሻ እንዲያውም ይሄን የተረፈኝን በትንሹ እየቆነጠርኩ ስለተጠቀምኩ ይሄ ብዙ መሰለ እንጂ ትንሽ ናቸው። እና እንደ አምባሻ ሰርቼዋለሁ፣ አሳያችኋለሁ። ለስላሴው ነው። በጣም አሪፍ ነው። ደስ ይላል ማለት ነው። እና ሻይ እዚህ ጋር አዘጋጅቻለሁ። ቆንጆ ሻይ በሻይ መጠጣት እንችላለን። ቁርስ ከሌላ ከሩዝ ከፓስታ ጋርም አብረን ማቅረብ እንችላለን። ኦፍኮርስ እኛ ሀበሻዎች ብዙ ነገር የተለያየ ነገር አናቀርብም፣ ወጣወጦችን ካልሆነ እና በእንደዛ መጠቀም እንችላለን። ቆንጆ ነው። በሳይድ የምናቀርበው ድሽ ይሆናል ማለት ነው። ይሄ ሁላችሁ እንዳምባሻ የሰራሁት በሰል ስታረጉት ይሄን መስሎ ነው የሚበስልልን። በጣም ነው የሚያምር። ከለሩ ራሱ ቴስቱም ቆንጆ ነው። ለስላሴ በጣም ቆንጆ ነው። በተለይ ድንች ለምትወዱ ሰዎች ቆንጆ ነው። አሁን እኔ ልጆቼ ድንች አይወዱም። አንዳንዴ በትንሹ ፍረንች ፍራይዝ ከሆነ እሱንም በትንሹ ነው የሚቀምሱ እና እኔም ብዙም አልወድም ልጆችም አይጠቀሙና በዚህ አርጌ ሞክሬው ወደውት በባለፈው ለቁርስ ሰርቼላቸው ወደውታል። እና እናንተም እንደምትወዱት ተስፋ አረጋለሁ። እዚህ ጋር ቅቤ ብትጠቀሙ ቆንጆ ይሆናል። እኔ በዘይት ነው የተጠቀምኩኝ። እና ማር መጠቀም ትችላላችሁ። ዘይት ማለት ቅቤ መጠቀም ትችላላችሁ። ፍስክ ሲሆን በዮገርትም በጣም ይጣፍጣል። ቀምሰነዋል። ቆንጆ ነው። ዮገርቱን ስኳር ያለውን ወይም ደግሞ ሳወር ክሪም እንደ ቅቤ ነገር ያለ አድርጋችሁ በዚህ ብትጠቀሙት ቆንጆ ትወዱታላችሁ። ይህን ወንድም ሴት የሚሰራው በጣም ቀላል ስራ ነው። ወንደላጤዎች ብትሰሩት ይጠቅማችኋል። ጥሩ ነው። ድንቹን ዝም ብለን ከምንበላ እንደዚህ እንደገና ደግሞ ከጤፍ ጋር ሞክሩት። ከጤፍ ዱቄት ጋር በጣም ቆንጆ ነው እና ሞክሩት እና እዩት። ይህን ይመስላል። ቀምሼ ልንገራችሁ። በስመ አብ